ጤና ይስጥልኝ ውድ የአንዳፍታ ሚዲያ ተከታታዮቻችን የዕለተ ረቡ መስከረም 12 ቀን 2014 ዓመተ ምህረት የዕለቱ ዜናችን ነው። ለዛሬ ከያዝንላችሁ ዜናዎች መካከል በቅርሚያ ዋና ዋናዎቹን ተቆምና አደርጋችሁ ህዋት ለሱዳን መንግስት ደብዳቤ ጽፏል። በዚህ ዙሪያ ዜናችን ያዘው መረጃ አለ ተሰሙታላችሁ። በህዋው ቁጥጥር ስር ካለችው ታሪካዊቷ ላሊበላ ከተማ አሳዛኝ መረጃዎች እየወጡ ነው። በዚህ ዙሪያም እንደዚሁ ዜናችን ወሳኝ ወቅታዊ መረጃን ይዟል ተሰሙታላችሁ። ታላቁ የህዳሴ ግድብ ከሳምንታት በኋላ የኤሌክትሪክ ኃይል የሚያመነጭ መሆኑን መግለጹን ተከትሎ ግብጽ የራሴን ቅድመ ዝግጅት ጀምራለሁ ስትል አስታውቃለች። ዝግጅቱ ምንድነው የሚለውን ጉዳይ በተመለከተ ሙሉ መረጃውን ይዘናል። ከዚህ ቀደም በተደጋጋሚ በተባበሩት መንግስታት ጸጥታ ምክር ቤት በኩል ከአሜሪካ ጋር በማበር በኢትዮጵያ ላይ እርምጃ እንዲወሰድ ተደጋጋሚ ጥረት ስታደርግ ከነበረችው ሀገር ተወካይ ጋር አቶ ደመቀ መኮንን በሰፊ ተወያይተዋል፣ መተማመን ላይም ደርሰዋል። በዝርዝር እናደርሳችኋለን። እነዚህ ሌሎች መረጃዎችን አካተን ይዘናል። ቆይታችሁ ከኛ ጋር ይሁን እያልን በቀጥታ ወደ ዝርዝር ዜናዎቹ እንሰዳችሁ። ህዋት ለሱዳን ደብዳቤ ላከ መሆኑን ሱዳን ሞሽን ባሰራጨው ዘገባ አመላክቷል። ህዋት ደብዳቤውን ይላከው በትላንትናው ዕለት ከሸፈ ከተባለ መፈንቅለ መንግስት ጋር በተያያዘ መሆኑን ዘገባው አመላክቷል። እንደ ሱዳን ሞሽን መረጃ ከሆነ ህዋት ለሱዳን መንግስት መፈንቅለ መንግስቱ በመክሸፉ ደስ ብሎኛል፣ እንኳን ደስ ያላችሁ ብሎ በኢሜል የተጻፈ መልእክት ያደረሰ መሆኑ ታውቋል። ህዋት በአሁኑ ሰዓት ሱዳን ውስጥ ምንም አይነት የፖለቲካ አለመረጋጋት እንዲፈጠር ፍላጎቱ የለውም። ለምን ቢባል ደግሞ የሱዳን መንግስት በአሁኑ ሰዓት ለህዋት እገዛ እያደረገች ያለች ብቸኛ የጎረቤት አገር መንግስት በመሆኗ ነው። በህዋት ታጣቂዎች እጅ ያለችው ላሊበላ ጉዳይ በእጅጉ አሳዛኝ ሁኔታ ላይ መድረሱን የአይን እማኞች ገለጹ። ከሰሞኑ ከቦታው ተሰደው ወደ አዲስ አበባና ሌሎች ከተሞች የተሰደዱ የከተማዋ ነዋሪዎች ዋቢ ያደረገው ሪፖርተር ጋዜጣ ባሰራጨው ዘገባ ላይ ላሊበላ በአሁኑ ሰዓት ከጥቂት ነዋሪዎችና ከህዋት ታጣቂዎች ውጪ ምንም አይነት ሰው የለባትም ተብሏል። በከተማዋም የመብራት፣ የውሃ፣ የስልክ፣ የባንክ አገልግሎትና ሌሎች ማህበራዊ አገልግሎቶች የሉም። እንዲሁም በመደብሮች የነበሩ ሸቀጦች ተሟጦ በማለቃቸውና ምንም አይነት አቅርቦት ባለመኖሩ ህዝቡ ለቀናት በመጓዝ ከከተማዋ በመውጣት ከተማዋን ጭር አድርጓታል። እንደ ሪፖርተር ዘገባ ከሆነ ይህንኑ ላሊበላ ከተማ በታጣቂዎች ቁጥጥር ስር ከገባችበት ዕለት ጀምሮ የነበሩ መሰረተ ልማቶችና ማህበራዊ አገልግሎቶች ሙሉ በሙሉ በመቆማቸው በነጋዴዎች ስር የነበሩ ሸቀጦችም ቢሆኑ በውድ ዋጋ ሲሸጡ ቆይተው በአሁኑ ሰዓት ደግሞ እየተሟጠጡ በመሄዳቸው ነዋሪዎቹ ከተማዋን ጥለው መሰደድ ግድ ያላቸው መሆኑ ታውቋል። ከዚህ ባለፈም በህዋ ታጣቂዎች እንገደላለንና እንታፈናለን የሚሉ ስጋቶች እየናሩ በመሄዳቸው ስደቱ የጨመረ መሆኑን መረጃዎች እያመላከቱ ይገኛሉ። ከዚህ ጋር በተያያዘም ነዋሪዎች ለቀናት በእግር ተጉዞ በርካቶቹ ወደ ባህር ዳር ሲገቡ የተወሰኑት በገጠር አካባቢ ተሰደው እንደሚኖሩ ከቦታው ተሰደው ወደ ባህር ዳርና አዲስ አበባ የደረሱና ስማችን አይጠቀስ ያሉ ነዋሪዎች የነገሩት መሆኑን ሪፖርተር በዘገባው አመላክቷል። ከዚህ ባለፈ ታሪካዊዎቹ የላሊበላን አብያተ ክርስቲያናትና ቅርሶቻቸው በምን ደረጃ ላይ አሉ የሚለውን ጉዳይ በተመለከተ ምንም አይነት እየወጣ ያለ መረጃ የለም። የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት ከተጠናቀቀ በኋላ በመጪው ጥቅምት ወር ሁለቱንም ተርባይኖች በማንቀሳቀስ 700 ሜጋዋት ለማመንጨት በኢትዮጵያ በኩል እንቅስቃሴ ውስጥ መገባቱን ተከትሎ ግብጽ ራሷን እያዘጋጀች መሆኑን የአልሞኒተር ዘገባ አመላክቷል። እንደ ዘገባው ከሆነ ከአሁኑ የህዳሴ ግድብ የውሃ ሙሌት ጋር በተያያዘ ግብጽ ከ12 እስከ 15 ቢሊዮን ሜትሪክ ኩቢክ ውሃ የሚደርስ የውሃ መጠንን በየዓመቱ ላጣ እችላለሁ የሚል ስጋትን አድሮባታል። ከዚህ ጋር በተያያዘም ግብጽ በአሁኑ ሰዓት የአስዋን ግድብን የኤሌክትሪክ ኃይል ማመንጫ ኃይልን የማመንጨት አቅምንም የበለጠ የተሻለ ለማድረግ ከጀርመን መንግስት የ48 ቢሊዮን ዶላር ብድር በመውሰድ እንቅስቃሴ ውስጥ መግባቷን ይኸው የአልሞኒተር ዘገባ ጨምሮ አመላክቷል። እንደ መረጃው ከሆነ የአስዋንን ኃይል የማመንጨት አቅም ለመጨመር በ12 ተርባይኖች ላይ ከፍተኛ የሆነ የእድሳት ስራ ይደረጋል። በተባበሩት መንግስታት ጠቅላላ ጉባኤ ላይ ለመሳተፍ ኒውዮርክ የገቡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ኢትዮጵያ ላይ እርምጃ እንዲወሰድ በተባበሩት መንግስታት ጸጥታው ምክር ቤት በተደጋጋሚ ሀሳብ ስታቀርብ የነበረችው የአየርላንድ ተወካይን ማነጋገራቸው ታውቋል። አቶ ደመቀ በዚሁ የኒውዮርክ ቆይታቸው ከአየርላንድ የውጭ ጉዳይና መከላከያ ሚኒስትር ስምኦን ኮቮኒ ጋር በኒውዮርክ ተገናኝተው የመከሩ መሆኑን እየወጡ ያሉ ዘገባዎች አመላክተዋል። አቶ ደመቀ በዚሁ ከአየርላንድ ተወካይ ጋር በነበራቸው ቆይታም በሰሜን የአገሪቱ ክፍል
ይገልጻል። ህዋት ያደረሳቸው ያሉትን ጥቃቶች ተከትሎ በመንግስት በኩል በሚወሰዱ እርምጃዎች ላይ በተደጋጋሚ የሚቀርቡ ክሶች መነሻቸው የኢትዮጵያ ነባራዊ ኔታ በትክክል ካለመረዳት የመነጨ ነው ሲሉ ለአይርላንድ ተወካይ ሰፋ ያለ ማብራሪያን ሰጥቶ መሆኑ ታውቋል። አቶ ደመቀ በዚሁ ማብራሪያቸው የህዋት ጥፋታውን ያደረገው ባሉት የወራት ወራት እርሜ መነጽር ብቻ የሚመዘን ሳይሆን ባለፉት አመታት በአገሪቱ የተለያዩ አከባቢዎች በደረሱ በርካታ ዜጎች ሞት ጀርባ ምክንያት የነበሩ አሸባሪዎችን ሲያደራጅ ሲደግፍና ስምሪት ሲሰጥ እንደነበረን በዝርዝር ያብራሩ መሆኑ ታውቋል። በኢትዮጵያ ውስጥ ባሉ ችግሮች ዙሪያ ዓለም አቀፍ ማህበረሰብ እንዲሁም በሁሉም ወዳጅ አገራት እይታ ዘንድ ፍትሃዊና ሚዛናዊ የሆነ ግንዛቤ እንዲያዝ እንፈልጋለን ሲሉ ነው ያስታወቁት አቶ ደመቀ መኮንን። መንግስት በኃላፊነት ስሜት የሚወስዳቸውን የሰላም አማራጮችና ህጋዊ እርምጃዎች ተከትሎ ተደጋጋሚ ክሶች መቅረባቸውን ጠቁመዋል። በተደጋጋሚ የሚቀርቡ ክሶች ተቀባይነት የሌላቸውና በአገራት መካከል ያለውን ግንኙነት የሚጎዱ መሆናቸውንም ያብራሩ መሆኑን ከምክትል ጠቅላይ ሚኒስትር ጽህፈት ቤት የተገኘው መረጃ ያመለክታል። የመስቀል ደመራንና የኢሬቻ ባለጸጥታ ስራን የሚያግዙ 27500 በጎ ፈቃደኛ ወጣቶች ስልጠና ወስደው ዝግጁ መሆናቸውን የአዲስ አበባ ፖሊስ ኮሚሽን ገለጸ። በአሁኑ ሰዓት ሀገሪቱ ካለችበት የጦርነት የፖለቲካ አውድ ጋር በተያያዘ የበዓላቱ የጸጥታ ሁኔታ ጠበቅ እንዲል ተደርጓል። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት፣ ሙዚቃ፣ ቲያትርና ስፖርት ዳይሬክተር ኮማንደር ፋሲካ ፋንታው እንደገለጹት የመዲናዋ ነዋሪዎች ከመቼውም ጊዜ በላይ ከጸጥታ አካላት ጋር ተቀናጅተው እየሰሩ መሆኑን ተናግረዋል። ነዋሪዎቹ በተለይ ተጠራጣሪ የሆኑ ጉዳዮችን ሲገጥሟቸው ጥቆማ በመስጠት የአካባቢያቸውን ሰላም በመጠበቅ እያደረጉ ያለውን ተግባር ኮማንደሩ አድንቀዋል። የፖሊስ አባላትም የመዲናዋን ጸጥታ ለማስጠበቅ ቀን ከሌት በተለየ ዝግጁነት እየሰሩ መሆኑን ነው ኮማንደር ፋሲካ ፈንታ የገለጹት። የመስቀል ደመራና የኢሬቻ በዓል ያለምንም ስጋት በሰላም እንዲጠናቀቅ ፖሊስ ከመዲናዋ ነዋሪዎች ጋር ተቀናጅቶ እየሰራ መሆኑንም አንስተዋል ኮማንደሩ። የኮሮና ቫይረስ በኢትዮጵያ በከፍተኛ ደረጃ እየተስፋፋ መሄዱን ተከትሎ ክትባቱን በተወሰኑ የመንግስት መስሪያ ቤቶች ሰራተኞች አስገዳጅ ለማድረግ የታሰበ መሆኑ ታወቀ። በዚህ ዙሪያ መግለጫ የሰጡት የጤና ሚኒስትሯ ወይዘሮ ሊያ ታደሰ ወደ ኢትዮጵያ ከገባ 18 ወራት የሆነው ኮሮና ቫይረስ እስከ ትላንት ድረስ ከ5000 በላይ ዜጎችን ይወስ ሲቀጥፍ ከ335000 በላይ ሰዎችን ያጠቃ መሆኑን እንዳመላከቱ የአልአይን ዘገባ አመላክቷል። የጤና ሚኒስትሯ ዶክተር ሊያ ታደሰ ዛሬ በሰጡት መግለጫ የቫይረሱ ስርጭት መጠን እና የሞት መጠኑም በፍጥነት እየጨመረ ነው ብለዋል። ኢትዮጵያ በግዥና በእርዳታ እስካሁን ከ6 ሚሊዮን በላይ ኮሮና ቫይረስ ክትባቶችን ወደ አገር ውስጥ ማስገባቷንና ግማሹ ክትባት መሰጠቱን ሚኒስትሯ ገልጸዋል። ይሁንና ይህ የኮሮና ቫይረስ ክትባት መጠን በጥቂት ቀናት ውስጥ ሊያልቅ የሚችል ቢሆንም ህብረተሰቡ ክትባቱን በሚፈልገው መጠን እየወሰደ አይደለም ብለዋል። ይህ መሆኑ ደግሞ በቫይረሱ የሚያዙና የሚሞቱ ዜጎችን እንዲጨምር እያደረገ በመሆኑ ህብረተሰቡ የጥንቃቄ እርምጃዎችን ከመውሰድ ጀምሮ የኮሮና ቫይረስ ክትባትን እንዲወስድ ዶክተር ሊያ ታደሰ አጽንኦት ሰጥተው የተናገሩ መሆኑን ይኸው የአልአይን ዘገባ ጨምሮ አመላክቷል። ሚኒስትሯ በመግለጫቸው ላይ በአሜሪካ የበሽታ መከላከል ማዕከል ወይም ሲዲሲ ባሳለፍነው ሳምንት 600,000 ሰዎች የተሳተፉበትን ጥናት ዋቢ አድርገው እንደተናገሩት ያልተከተቡ ሰዎች ከተከተቡት ጋር ሲነጻጸሩ በቫይረሱ የመያዝ እድላቸው ከ4.5 እጥፍ በላይ ነው፣ ሆስፒታል የመግባት እድላቸው ደግሞ ከ10 እጥፍ በላይ ነው ሲሉ በዚሁ መግለጫቸው ላይ አስታውቀዋል። እንዲሁም ያልተከተቡ ሰዎች ከተከተቡ ጋር ሲነጻጸሩ በቫይረሱ ተጠቅተው ታመው የመሞት እድላቸው ደግሞ ከ11 እጥፍ በላይ መሆኑንም ሚኒስትሯ በርካታ የዓለማችን ሀገራት በተለይም የአገልግሎት ሰጪ ተቋማት ሰራተኞች በግድ ክትባቱን እንዲወስዱ እያደረጉ ነውና ኢትዮጵያስ ወደዚህ ውሳኔ ልትገባ ትችላለች ወይ በሚል ከጋዜጠኞች ለቀረበላቸው ጥያቄ ተከታዩን ምላሽ ሰጥተዋል። ብዙ ሀገራት ክትባቶችን አስገዳጅ ማድረግ ጀምረዋል። በተለይም በተወሰኑ አገልግሎት ሰጪ ተቋማት የግድ አድርገዋል። እኛም እያየነው ያለው ጉዳይ ነው። ከሳይንቲፊክ አድቫይዘሮቻችን ጋር እየተነጋገርንበት ነው ብለዋል። የጤና ባለሙያዎችና የሌሎች ተጋላጭ ተቋማት ሰራተኞች ከስራ ባህሪያቸው አንጻር ቅድሚያ ክትባቱን እንዲወስዱ ተደርጓል። ይሁንና ሁሉም ክትባቱን አልወሰዱም። እነዚህ አካላት ሁሉንም ክትባቱንም እንዲወስዱ በጥብቅ አሳስባሉ ያሉ ሲሆን በቀጣይ በምን መልኩ ነው አስገዳጅ የምናደርገው የሚለውን ነገር እንደ አገር በማየት ላይ ነን። በቀጣይ አዲስ ነገር ካለ እናሳውቃለን ሲሉ ምላሻቸውን ሰጥተዋል። አንዳፍታዎች ነን። የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።